አልተገናኘም ከነሱ ጋር እየበሉ ነበር ምግብ ይሄ ባለቤቷ ነው የናንይ ወይም ደግሞ የማማ አማች ማለት ነው ያልብን የሚያቆ አምላከ ምስኪኖች ሁሉ የሚያለው ደረሰላቸው አዚህ በኋላ ማመጣለሽ ወዲ አንቺ ናስበት ብሬ ነው ሸጥ መስበይልኝ ሸጥ መስልና ባሪያ አጓን ሲሸጥ መተው አብረው ሸጥ ይታሸጥኩ አብረው ቢወሉ ማናንተ ጋር መተው በጣም ደስ ይለኛል በቃ ይዣቸው መጣለሁ ይዣቸው ነው እንግዲህ የጓሮው ነው ግን የሚጨርሱ ብዙ ናቸው አንድ ቀን መተው አንቺ ጋር ሸጥ በልተው ቢሄድ ይጨርሱ ታለ ጓሮው ብዙ ናቸው ክቡራን ተመልካቾች እንግዲህ እሷ የማማ ልጅ የምታውቋት ራሳችሁ የዳራችኋት ልጅ ናት ራሳችሁ የዳራችኋት ደግሞ ይህን የመሰለ ወጠት ህፃን አድርሳለች ውጭ ናት አይቆምም ግና ስንት ወር ሆነው አንተ አንተ የነሱ የህዝብ ልጅ ነው የሷ ብቻ አይደለም ሰማ ሰማ አንተ አይዩ ወለ መልካም የጀዛቂ አይዩ ወለ ያን ሰደልኝ ልጅ ፈርጥ ነው አይ ገበሬ ነው እንግዲህ እግዚአብሔር ነው እንግዲህ በእናንተ ላይ ዳንች ላይ ነው እሺ እና በጣም አመሰግናለሁ እንደናንተ ያለ ለነው ሲያደረ በምድርም በሰማይም ይመሻችሁ ባለም በደስታ ይጠብቁልኝ ያኖርልኝ ቅዱስ ባለጌታ ኢየሱስ ክርስቶስ የምድሩን የሰማዩን ንጉስ ባለም በደስታ ያኖርልኝ አሜን አሜን እሺ ክቡራን ተመልካቾች ዛሬ የማማን ቤት ለማየት እየሄድኩኝ ነው እንግዲህ ቤቷ ተመርጎ አብቅቷል ስለዚህ ዛሬ እንግዲህ ይህንን የመሰለ ገጠር አካባቢ ነው የሚገኘው ሁሉም ነገር በቅሏል ጤፍ ዳጉሳ በቆሎ አደይ አበባ መስከረም 5 ነው ዛሬ መስከረም 5 ቀን እንገኛለን እና ወደ ማማ እየሄድኩኝ ነው በእግሬ ነው የመጣሁት ነገራችን ላይ ምክንያቱም ባጃጅ የለም ባጃጅ የለም ኮንትራት የለም አይገቡም ወደዚህ ተከልክሏል መሰለኝ ባለው የጸጥታ ችግር ስለዚህ በእግራችን ነው እየመጣን ያለ ነው ግን አልደረስኩም የተወሰነ መንገድ ይቀረኛል ግን እስኪ ያለውን ገጠራ መሆን አካባቢ አደይ አበባው ምናምን ላሳያችሁ ብዬ ነው ደስ ይላል አደይ አበባው አደይ አበባ መስከረም ላይ የሚፈነዳው አደይ አበባ ለናፈቃችሁ ሰዎች ለምሳሌ ፊት ለፊት የምናየው ነው ውግ ይባላል ስንዴ ነዛ ገብስ አይደለም ገብስ ተናል ይሄ ድንብል ነው እነዚህ ሁለት ልጆች እያቸው መጣው አብሬ ያው ክራቱን ጫካ አለ ታያቸዋል ይሄ ጫካ ስላለ በዚህ ጫካ ደግሞ ብቻ መምጣት ያስፈራል ስለዚህ ይሄ ጫካ ስላለ እነዚህ ልጆች እያቸው መጣው ኢትዮጵያው ንጉስ ጤፍ ጤፍ ጤፋችን እንግዲህ ሲታይ ነጭ ጤፍ ይመስላል ነጭ ጤፍ ይሄ ደግሞ እንደምታዩት ነጭ ጤፍ ነው የኢትዮጵያ ንጉስ ይባላል ያለች ነው ግን ሁሉም ገና ነው ዝናቡ ደግሞ የዘንድሮ ክረምት ደግሞ አሪፍ ነው በተለይ ለእህል ሰጧል ማለቴ እንደ ወትሮ እንግኛ የለም ዝናብ ሁሉ ጊዜ ይዘንባል አንድ ቀን ይዘንባል ሁለት ቀን አይዘንብም አንድ ቀን ይዘንባል ሁለት ቀን አይዘንብም ለዛ እህሉ በደንብ ይዟል ገጠራማ አካባቢ አሁን ለምሳሌ ይሄ እየደረሰ ያለው ገብስ ነው ገብሱም ደግሞ እየደረሰ ነው ደስ አይለ የበርሙዳይ ኮለል በይ አበባ የሾይ አበባ የሾይ ደግሞ ዳጉሳ ይባላል ዳጉሳም በኢትዮጵያ ብቸኛው ምርት ነው እዛ ገብስ ይህ ስንዴ ነው ገብስ ነው ይህም ስንዴ ነው ደርሷል አይገርምም ይማ ይህም ስንዴ ነው ደርሷል እንደምታዩት
ከዛ የሚያርሙ ቤተሰቦች አገኘን አባትና ልጆችን ይዘው ያረመ ነው በጣም ያናገረነ ነው ልክ እንደሚያውቀነ ሁላ የገጠር ሰው ከይባ ነው እግዚአብሔር ይመስገን ጤና ይስጣችሁ ሌላ ምን እላለሁ በጣም ነው የምወዳችሁ ይሄም ያጎቴ በቆሎ ነው በፈጣሪ እንትፍ እንትፍ እንዴት እንደያዛያችሁ በጣም ደስ ይላል ይሄም ያጎቴ ዳ ምንድን ነው ያጎቴ በቆሎ ያጎቴ ማሽላ ማሽላ ወይንም በቆሎ የማማ ቤት እየደረስን ነው እንደምታዩት አያችሁት ፈይ እንደ ሰው ላደረጋት አምላክ ከፈጣሪ በታች እንደ ሰው ላደረጋቸዋት በሙሉ ክብር ምስጋና ይገባቸዋል እውነት ለመናገር ውሻ እኮ እያስፈራራኝ ነው ያለ ደህና ናችሁ? እንዴት ናችሁ? አለን እግዚአብሔር ይመስገን። ደህና እግዚአብሔር ይመስገን። ኦኬ ተገናኘን ከነሱ ጋር እየበሉ ነበረ ምግብ። ይሄ ባለቤቷ ነው የናንዬ ወይም ደግሞ የማማ አማች ማለት ነው። እና ምግብ እየበሉ ነበረ እዛ ጋር ያረሰ ነው እሱ። እነሱ ደግሞ ያረሙ ነበረ እና ምግብ እየበሉ ነበረ እና እኛን ሳይው ወደዚህ መጡኛል ለመቀበል ማለት ነው። እዛች ሰፋ ጋር ነበረ እየበሉ የነበሩት። ቤቢም እንደምታዩት አድጓል። ቤቢ አድጓል። እኔ የታደደ ደስ እንደሚል ደግሞ የመጨረሻ ይዋ ነው። ማንኛውንም ሰው ነው የሚቀርበው። በነገራችን ላይ እኔ ልጅ አይቀርበኝም፣ ይፈሩኛል። ይህ ግን እንዴት እንደቀረበኝ ገርሞኛል ራሱ ማለት ነው። ይህንነ አጋበል መዴ አለ ልጅ ደህና ነሽ ደመቀሽ አለኝ። ጋሽ አስተምራት እኮ ነው። ደህና ነኝ እግዚአብሔር ይመስገን። ደህና ነኝ ይመስገነው። ደህና ነኝ። እንኳ ታውቀን ደመቀያሪ ደመቀያሪ። እሺ ክቡራን ተመልካቾች፣ አሁን ወደ ቤት እየሄድን ነው። ወደ ቤት እየሄድን ነው። ይሄ የማማ በቆሎ ነው። በጣም ደስ ይላል። ይሄ የማማ በቆሎ ነው። ብቻ ብዙ ነገሮች ተቀይረዋል። በጣም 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 ነው በደስታ የተሞላሁትኝና ያንዳንዱን የምታዩት ይሆናል ማለት ነው። በጣም ነው ደስ የሚለው አካባቢ እንዴት አባቱ እንደሚያምር ሳሩ ምናምን። እዚህ ነበር ተኝቶ ሲንከባዶር መዋል እንደ አህያ። በጣም ነው ደስ የሚለው። በጣም በጣም ሽንት ቤት ናት። ዘመናዊ የመልካም አየኑሮ ዘመናዊ እኮ ነው። ደግሞ ሽንት ቤት አበጀሽ። አይ ነገሬ አብሮ ተቀረጸ። ፍውሽ ረታው ተው ሻታው ተው እንዲሽ እንግዲህ የመጀመሪያ ቤት እቺ ጎጆ ነው የነበረች። የማማ የመጀመሪያ ቤቷ እንደምታዩት እቺ ጎጆ ነው የነበረች። ከዛ በኋላ ከዚች ጎጆ ወደዚህ ቆርቆሮ ቤት ተሸጋግራለች ማለት ነው። የሚሆነው በእናንተ ምክንያት ነው። ተሰርቶ ካለቀ በኋላ ተመርጎ አብቅቶ ገብተውበት አሳየን ብላችሁኛል። ይሄንን ለማሳየት ደግሞ ወደ እናንተ መጥቻለሁ። እግዚአብሔር ይመስገን። እንግዲህ የእናንተም ግንባር የሰዎቹ ምድል ደግሞ እንደምናያቸው ፍየ በጎቹም እዚህ አስረዋል። የእነሱ ይመስለኛል በጎቻቸው። ዶሮች አሏቸው እዛ ጋር ከጥጃ አላቸው። እች ተኝታለች ጥጃ አላቸው። ብቻ አሁን ከዛን ጊዜ በኋላ በደንብ በቃ እግዚአብሔር ይመስገን ራሳቸውን የሚችሉበት መንገድ ነው የመጣውና እግዚአብሔር ይመስገን። ብቻ ለፈጣሪ የሚሳነው ነገር የለም። እኛ መንገዱን ብናሳያቸው እኛ ባሳየናቸው መንገድ ገብተው ደግሞ እነሱ የራሳቸውን ሕይወት እየኖሩ ነው የሚገኙትና በጣም ደስ ይላል። እንግዲህ ከብት አለ እዚህ ጋር የከብት እዚህ በት ምናምን ይታየኛል። በየት ነው በሱንንታ ኖ እንዴ ይሄ ቤቱ አጥር ነው። በቆሎ ይሄ በሙሉ የሷ በቆሎ። ይሄ የሷ በቆሎ ነው። ከየትኛው መሰላችሁ? ከዛ ወደ ላይ ያለው የሰው ነው። ይሄ ግን የራሷ በቆሎ ነው። ለስ ይላል በጣም። ሰይ አትቆርጥም። ረታ አንቺ ሻታይ ተይ ሸፈን ዳርጊያት
እሺ እንግዲህ እስቲ ወደ ቤት እንገባ ነው። መልካማዩ መልካማዩ በገጠር በውጭ በኩል አይመረግማ በውስጥ በኩል ነው የሚመረጋ። ብቻ ነው ገጠር ማለት ነው። በቃ እንግዲህ አለቀ። አልመረግም ገጠር በውስጥ በኩል ብቻ ነው የሚመረግ። እሺ እንግዲህ ትንሽ ጫለማ ቢሆንም ለሰው መቀመጫ መደሙ ጫማ ሰፈና ነው። አረ ጎበዝ ናቸው። እሱ ነው አይደል ማንጎ ስልክ ወራታ ለይ ሰካንጎ ሲያንተ እኛ አንቀመጥም። ልነር ስለሆነ አታንጥፊ፣ ማርያም አታንጥፊ። ልነር ነው ስቀይ ስቀይ እኛ ችግር የለም ችግር የለም። እንደምታዩት መደብ ሰርተውበታል። እዚጋ መደብ ተሰርቷል። እዚጋ የልጅ ልብስ ምናምን አለ፣ መደብ ሰርተዋል። እንግዲህ በውስጥ በኩል በደንብ አድርገው ጨርሰውታል። አያችሁት? ያው ተመርጓል። የገጠር ቤት በውጭ በውስጥ በኩል ብቻ ነው የሚያልቅ እንጂ በውጭ በኩል ያለው አይሰራ ማለት ነው። እንደዚህ ነው ገጠር፣ በቃ እንደዚህ ነው የሚደረገው በገጠር። በውስጥ በኩል አይደረግም። እቺ ደግሞ ሌላ፣ እቺ ደግሞ መኝታ ክላሳቸው ናት። እንደምታዩት አይደለ? በዚች መስኮት አበጅተዋል ከብት የሚያዩበት። በዚህኛው ደግሞ ዋና መስኮት። እዚህ ጋር ደግሞ ፍራሽ አልጋ አለ። እዚህ ጋር ደግሞ የእንጀራ መሰብ መሰለኝ በጭቃ የተሰራ እና ይቺ ሌላኛዋ ክላስ ናት። እዛ እንትን ብሏል እና ገጠር ላይ እንደዚህ ነው የሚሰራው ማለት ነው። ከዛ ማማ እንደሰማችኋት ትንሽ ተዛነው አንሳት ወጨፌ ነበረው አለች። አሁን ያችን ወጨፌ የምትመታ ሁለት ቆርቆሮ ገዝቶ መከለል ነው ማለት ነው። በጣም አሪፍ። እሺ እነዚህ በጎች እናንተ ናቸው? የልጆቹ አረሰኝ እኮ ዞን የነሱ ናቸው እነዚህ። እነዚህ በጎች አፍርተዋል። ዶሮም ደግሞ አሉሽ? ዶሮቹ የኔ ናቸው። ግን ስንት ዶሮ አሉሽ? ዶሮቹ ናቸው። ሶስት እናት ነው ያለው። ሶስት እናት ነው ያለው። ለመስቀል ይሄ ለመስቀል የሚበላ ዶሮ ነው። ለእንግዲህ ሙክ ሲታረ እንዲጠሪነ እው የኔ እናት እሷ ራቁቷን እየሄደች ለልጇ ታስባለች። እንገዛላታለን። ምክንያቱም እህል እንኳን እንዳሸጥ እህል አልደረሰም ገና። ስለዚህ እኛ እናላሳታለን፣ አናለብሳትም ልብስ እኔ እናት እና ለማንኛውም ልብስ ወረዲ። እኛ በሰዓቱ ብር ይዘን አልሄድ ነው። የሰጠናት ብር በጣም ትንሽ ብር ነው። ምክንያቱም ያው እንደምታውቁት ሰላም ስላልነበረ ባንኮች ዝግ ስለነበሩ የግዴታ እኔ ቀረጻ አድርጌ ወደዚህ መመለስ ስላለብኝ ብቻ ነው። ምክንያቱም ሰዎቹ አካውንት የላቸውም፣ አልተማሩም። በየግዴታ ወስደን ነው ልንሰጣቸው የምንችለው ማለት ነው። ስለዚህ ልብስ ያፈልጋለ ብላለች፣ ልብስ እንገዛላቸዋለን። እሷ ማሽላ ነው እንግዲህ ማሽላ እንብላ ነው እንበላ ብላችሁ። አዎ ይሄን ቤት ለሰሩልሽ ማሽላ ታበያቸው በጣም ገና አላፈር እንትን አላለም፣ በጣም አልበሰለም። እና መርጣ መርጣ ለእኛ ለመስጠት አሰበች። ምክንያቱም እኔ ወደ ባህር ዳር ዛሬ መመለስ አለብኝ። ምክንያቱም በሁለት በነጋታው ፍላይት አዲስ አበባ አለኝ። ስለዚህ ግዴታ መቆየት አልችልም ከዚህ። እና አንደኛ እነሱም እየሰሩ ስለሆነ እነሱን ማወዝን አንፈልግም። እኛም እየመሸብነ ስለሆነ ቶሎ መሄድ አለብን። ዛሬ ስለሆነ ወደ ባህር ዳር ገብቼ የማድረው ማለት ነው። እና እንግዲህ በጣም ደስ ይላል። ግቢው ከግቢው እየወጣን ነው። በጣም የሚያምር ግቢ ነው። በጣም ደስ ይላል። በቃ እንትኑ ይሄ የላላል አይደለ? በቃ አረንጓዴነቱ፣ በቃ ገጠርነቱ እንዴት አባቱ እንደሚያምር። እና ይሄን ደግሞ ለበጎቹና ለከብቶች መጠለያ ተዛነብ ይባላል። እሱን ሰሩላቸው ማለት ነው። አጥሩ በእንጨት ታጥሯል። እና እማማ አይኗን በነገራችን ላይ እማማ ያረጀች የመሰለቻቸው የመሰለ ምንድን ያረበ ፈጣሪ የመሰለቻቸው አይኗን ንብልቷታል።
በቃ አብጧል። ፊቷ ስላበጠ ተሸበሸበና ያረጀች መሰለቻችሁ ማለት ነውና ንብልቷት ነው አሟት አይደለም ንብልቷት ነው ማማን ማለት ነው። እና ደግሞ እንደምታዩት ቅድድ ያለ ልብስ ነው የለበሰች። ልብስ አልቆብኛል ብላለች። በነገራችን ላይ ልብስ አልቆብኛል ብላለች። ግን እዚህ ስለሚሰሩ እነሱ እያረሙ ስለነበር ስራ እየሰሩ ስለነበር ማንኛውም የገጠር ሰው ብዙ ጊዜ የተቀደደና የማይረባ ልብስ ነው የሚለብሰው። ሲወጣ ብቻ ነው ደህና ልብስ ለብሶ የሚወጣው። ለአረም ለእርሻ ምናምን ደህና ልብስ አያባክኑ ማለት ነውና ሴትየዋ ሰው በልቶ የጠገበ አይመስላትም። የሚገርመው ነገር ማለት ነው በቆሎውን እንዲሁ እንኳን በጣም ሳይበስል በቃ ልጨርሰው ነው ለኛ ለመስጠት። እና በህይወቴ በጣም ብዙ ለጋስ ሰው አይቻለሁ። እንደዚች አይነት ሴትዮ ለጋሽ አይቻል አቅም። ይቺ ሴት ሀብታም ብትሆን ብዙ ሰዎች እንደምትረዳ በጣም እርግጠኛ ነኝ። እና እንጃ ብቻ እግዚአብሔር የልብን የሚያውቁ አምላክ ከምስኪኖች ሁሌ የሚያለው ደረሰላቸው። በቃሽ በቃሽ ይመስል አገዳ እግዚአብሔር ይስጥልኝ። ሁሌ ሻጥኩኝ እናትዬ። እግዚአብሔር ይስጥልኝ። አዚህ በኋላ እመጣለሁ። እሺ ወዲ አንቺ እናስበት ብሬ ነው የምመጣው። እና እንዴት ነው ታዲያ? እንግዲህ እንደምታዩን ይሄንን ይዣለሁ፣ አገዳ በቆሎ ይዣለሁ። ይሄን ሁላ ራስ ታስታኛለች። መልካማዬ እንግዲህ የመጣሁት አሁን ተመርጎ ገብተውበት እነሱ አሳይን ብለውኝ ነውና እንግዲህ አሁን በቆሎ ያለች እንግዲህ ድንሽንም ድረሻል። ከብቶች አሏችሁ፣ በጎች አሏችሁ። አሁን ተመስገን እንግዲህ መስገን ነው ተመስገን። ና ታዲያ ምን መልእክት አስተላልፊልን? ደህና ነን። በእናንተ ላይ መቼም አዚህ መድረስ አዚህ ማይረግ ወግ ማይረግ ያገኘው በእናንተ ነው። ይሄ ሁላ ማይረግ እና ማየት አለ ማየት ማይረግ ማየት ያገኘ አሁን ወንድ ልጅሽ የወንድ ልጅ አያት ሆነሻል። ቁጭ እያለ ማለት በጣም ደስ ይላል። በእነሱ ላይ ነው ወግ ማይረግ ሁላ ጌጡ ማይረግ ያገኘው። ያልታሰበ ሰው ይስጥልኝ። አሜን አሜን። እና ታዲያ እሸት ቅመሱ በይልኝ። እሸት ቅመሱልና ታዲያ አጓን ሲሸት መጥተው አብረው እሸት ይታሸተፉ አብረው ቢበሉ እናንተ ጋር መጥተው በጣም ደስ ይለኝ ነው። በቃ ይዣቸው እመጣለሁ። ይዣቸው ነው እንግዲህ የጓሮውን ነው ግን የሚጨርሱ ብዙ ናቸው። ለአንድ ቀን መጥተው አንቺ ጋር እሸት በልተው ቢሄድ ይጨርሱ ታለ ጓሮውን ብዙ ናቸው። ኧረ ይለቁ ታዲያ ይበላ ይለቅ ታዲያ ብላ እነሱ ይበልጥ የለም። እነሱ እርዳታ የግድ አይሰጡ የሚበልጥ የለም። እነሱ ወረታ ይበልጥ ሰርጎ የት ዋቅም አለሽ ለምን ማይማ ይሄን ሳለ ከብቶቹ ይሄ ጨፍ ሰፍረው ሲያምር አንቺ አርስ ሲያምር ሰፈሩ ሲያምር በጣም ያምራል። ቪዲዮ ያሰራል ይሰራል። ማርያም ክቡራን ተመልካቾች እንግዲህ እሷ የማማ ልጅ የምታውቋት ራሳችሁ የዳራችኋት ልጅ ናት። ራሳችሁ የዳራችኋት ደግሞ እንግዲህ መሰለ ወጣት ህፃን አድርሳለች። ውጭ ናት አይቆምም። ግና ስንት ወር ሆነው? ችግር የለውም። በቂ ነው በቂ ነው። እሺ ማነው ስሙ? እንግዲህ አሁን ቁጭ ብሏል። ገና ይመስገን ስሙ አብቦ ነው ቁጭ ብሏል። ገና 9 ወሩ ነው ከተወለደ ማለት ነው። እና እንዴት ነው ልጅ መውለድ ደስ ይላል? እናት መሆን ምንም አይልም። ደስ ይላልመከራ ለማሳደጉ እንዴምን ነው የጸለይ በጥፊ በርግጫ። ኧረ ተይ ከሶሻል እነሱ እየሳቀ ጣ ምንድን ነው ምንድን ነው? መልካም እንትን እኮ እያየሁ ምን ይመስላል? መልካም አየሁ እነ ወድናት ነው ሄድ
እና ሰላም ቢልንኝ እንዴት ናችሁ? እሸት ነው እንብላ። ታያቸው ምን ሁላ እሸት ይዘሽ? ደላም ባለቤትሽ እሷ የረሰ ነው። አንተ ጦጣ እስኪ ሰላም በላቸው። አንተ እናትክን ከዛ በኋላ አንተ ተወልድ፣ አንተ የህዝብ ልጅ ነህ። እሺ አንተ ጦጣ፣ አንተ የነሱ የህዝብ ልጅ ነህ። የእሷ ብቻ አይደለም። ሰማ ሰማ አንተ አይንሽን በአይንሽ አየሽ? ግቡ ፍለጋ አነግኝ። ሰላም አንድ። እሺ እንግዲህ ክቡራን ተመልካቾች ያው እነሱም ስራ ላይ ናቸው። እንግዲህ ክረምት ነው ጊዜው፣ እያረሱ ነው። አሳያቸው። እርሻ ላይ ናቸው፣ ስራ ላይ ናቸው። እኔም ደግሞ ዛሬ ነው ወደ ባህር ዳር የምመለሰው። ነገር ግን ወደ ቤቱ መጨረሻ ላሳያችሁ ብዬ ነበር የመጣሁት እና ደስ ይላል ሰፈራቸው። አንድ ያሳያቸው። አሁን መቤታችሁ በጣም አምሮ አይደለም? አዎ መጡ ነው ዳቱን መስሎት ነው ይሄ ልጅ እርግጠኛ ስለሆነ። እሺ ክቡራን ተመልካቾች እንግዲህ ደህና ቻው በሉልን። አንቺ እኮ ነው እንደ እንዴት ሰነበታችሁ አልሻቸው። መልካም የጀዛ ቀይ በታያ ሙዲዛ አቅምሽ እኮ ጥግ ድረስ እኮ ነው። እመቤቴን ቁጭ ብለሽ ታውቃላችሁ ከእነሱ ጋር ስንስቅስ ጨዋታ ብል ምንኛ ደስ ባለኝ። ወይኔ እንደምን አለ ዛሬ ባደር ባደር ብችል ባህር ዳር ባልሄድ ኖሮ አድር ነበር እነሱ ጋር። ልጅቷ ንግግር አትችልም፣ በጣም ትፈራለች። እና እናትየዋ በእሷ በጣም ፈርታ ልትሞት ነው። እኔ በጣም ደስ የሚል ጊዜ ነበር ያሳለፍነው። በጣም ደስ ብሎኛል። ማማ ልጅ ባል የማማ ልጅ ባለቤቷም እያረሰ ነው። እነዚህ የነሱ በሮች ናቸው። እጅግ በጣም ደስ ብሎኛል ባየሁት ነገር። የምር በጣም ነው ደስ ያለኝ። ተከመረው ገብስ ከታጨደ በኋላ ይሄ ደግሞ የሚታረሰው ደግሞ ሽምብራ ሊዘሩ ነው ማለት ነው። አሁን እሺ፣ አሁን ደግሞ እስኪ ትንሽ ድረስ ልሞክረው። አይ ከመስመር ወጡብኝ በሮቹ፣ ከመስመር ወጡ። በለው በለው። ኤኒዌይ እንኳን ሞከርኩ፣ ግን ከባድ ነው። ገበሬ ስንቱን ነው የሚችለው? እግዚአብሔር ከእናንተ ጋር ይሁን።
ችግር የለውም። አንድ ቀን ታመጭልኝናለሽ ለእኔ ሁላ ለንጓሽ ሰጫታለች። እቺ ስንዴ የሚነሱ ናት። እሺ እሺ እሺ። ቻ ታክ ደግሞ አንድ በትራስ ጨምራችሁ እያለ ተከትላለ መታለ። ችግር የለም ይበቃናል። ችግር የለም ይበቃናል። ችግር የለም የተባረከ ይሁን። ሁልጊዜ ምሸት ሆኑ። እሺ በሂጂ። ችግር የለም ችግር የለም። ይሄ ራሱ ከምንም በላይ ነው። አሜን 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 አሜን። እናንተ ላይ ነው ይሄ ሁላ ማይረግ ያገኘው እና በህቴ ላይ ባንቺ ላይ አሜን አሜን። እናንተ ላይ ነው ሁሉ ይሄ ሁላ ማይረግ ያልታሰበሽ እየሰጣችሁ አላሰብኩትም ነበር ይሄ ሁላ ማይረግ አገኛለሁ ብዬ። እንግዲህ እግዚአብሔር ነው እንግዲህ በእናንተ ላይ ባንቺ ላይ ነው። እሺ እና በጣም አመሰግናለሁ። እንደናንተ ያለ ለነፍሴ ያደረ በምድርም በሰማይም ይመሻችሁ። በዓለም በደስታ ይጠብቅልኝ ያኖርልኝ ቅዱስ ባለጌታ ኢየሱስ ክርስቶስ የምድሩን የሰማዩን ንጉስ በዓለም በደስታ ያኖርልኝ። አሜን አሜን። በጣም አመሰግናለሁ። እሺ ኳሳ ይግብኝ በዓለም በደስታ ያኖር። አሜን። በእሺ ሂጂ ደህና ዋሉ። እሺ እሺ ቻ። ክቡራን ተመልካቾች እየተመለስን ነው ወደ ቤታችን። ምክንያቱም አሁን 7 ሰዓት እየሆነ ነው። ስለዚህ 8 ሰዓት ገብቼ 9 ሰዓት ደግሞ ከዚህ ተነስቼ ባህል ዳር ገብቼ ማድር አለብኝ። እሺ ከዛ እነዚህን የሚያርሙ ሰዎች አገኘውና በጣም ርቦኝ ነው፣ ስለዚህ ላርምላችሁና ምሳችሁን አብሉኝ ይላቸዋለሁ። እስኪ ምን እንደሚሉ እንሰማለን። ላሳርማችሁና ከዛ በኋላ ምሳችሁን አብራችሁ ታበላላችሁ ማለት ነው። እሺ እንግዲህ እሺ ብለዋል። አስተራርማችሁና እርቦናል፣ ለአስተራርማችሁና ምሳችሁን አብሉን ስንላቸው እሺ ብለዋል። ስለዚህ ልናርም ነው። እሺ እንግዲህ እስኪ በዚህ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ፈቃደኛ ስለሆናችሁ ደስ ብሎናል። ኧረ አናበላም አንፈልግም ብትሉነስ? ለነገሩ የኛ ህዝብ እንደዚህ አይልም፣ የአማራ ህዝብ እንደዚህ አይልም። ኧረ ተይ ፈጀሹ። ኧረ ማርማው እኮ ነው ማርማው። ቀልድ ነው ኮሚኒቲ። እሺ ስምሽን ማንም በይ። እዚህ ሆነዋ እዚሁ ነዋሪ ነው ግን የዚህ ማለት የገጠር ሰው አትመስልኝ። አንዳንዴ ነው የሚመጭ ሌላ ቦታ ነው የምትኖሪው። ስለዚህ ግን ስታርቢ ጎበዝ ነሽ። አረ ጎበዝ። እሺ ስምሽ ማንም በይ። እንግዲህ አማራች ምሳ አብሊን፣ እኛ እርቦናል መንገደኞች ነን እንረምልሽና ምሳ እንብላ ስንላት ኧረ ምን ችግር አለ አለች። እና እናመሰግናለን። እናንተስ ማን ነው ስማችሁ? እንዴት ጥለውኝ ሄዱ እነሱ? አይ ወይኔ እነሱ ጥለውኝ ሄዱ። ግን በደንብ አረም የለውም አሪፍ ነው። ብዙም አይደለም ወደ ብዙም አይደለም ኩል ባዶ ነው አንዳንድ ኩል ነው። እና እናንተ ስማችሁን አትነግሩንም? አንተ አግማስ ጀግማስ ቀጥላለሁ ቀጥላለሽ ይዝና የዘራሳ ትናጅ ወይዘሪ ይዝና። እሺ ባንኪ ይዝና ነው ስምሽ? እሺ ቀጥሎስ ማንን በለው ወንድሜ ስም? ቻሌ ይዝና ቻሌ አግማስ ናልከና እና አማረች። እንግዲህ አማረች ስትታይ የከተማ ሰው የምትመስለው ግን አንዳንዴ ነው እዚህ የምመጣ ማርመው እንጂ መስከረም ታባ ማለት ነው። ደስ ይላል። እናመሰግናለን በጣም እኛ ማረመብላችኋል። እንግዲህ ፍቃደኛ ሆናችሁ መሳል እናበላ ነው ስላላችሁ እናመሰግናለን። መልካምነታችሁን ለማየት ነበረ። መልካም የስራ ጊዜ ይሁንላችሁ። ቻው ደህና ዋሉ። መስከረም ታባ ደስ ይላል ደስ